የኮሮና ቫይረስ በሀገራችን መግባቱ ከተታወቀ ወዲህ እጅጉን ከተፈተነው ዘርፍ አንዱ ትምህርት ነው። ተማሪዎች በቤታቸው እንዲቆዩም ተገድዷል። ተቋማት ቴክኖሎጂን በመጠቀም ለተማሪዎቻቸው ትምህርት ሲያሰራጩም የአዲስ አበባ ከተማ አስተዳደር ትምህርት ቢሮም ትምህርት ለማድረስ ከመገናኛ ብዙሃን ጋር ሲሰራ ቆይቷል። በወላጆች ብርቱ ክትትል በተሳትፏቸው ውጤት ያመጡ ተማሪዎችን ነው ዛሬ የአዲስ አበባ ከተማ አስተዳደር ትምህርት ቢሮ እውቅና ሰጥቶ ለሽልማት ያበቃቸው። ኢንጂነር ታከለውማ በተገኙበት መርሃ ግብር ትምህርቶቹን ተከታትለው የተጠየቁ ጥያቄዎችን በመመለስ ብርቱ ተሳትፎና የተሻለ ውጤት ያመጡ 30 ተማሪዎች ልጆቻቸው በዚህ ጊዜ ከትምህርታቸው እንዳይርቁ ጥረት ላደረጉ 11 ወላጆች ተሸልመዋል። ያነጋገርናቸው ተማሪዎች መርሃ ግብሩ በርግጥም ከትምህርት እንዳይርቁ እንዳገዛቸው ነግረውናል። ከትምህርት እንዳይርቁ በደንብ አድርጎኛል። ምክንያቱም እዚች ጋር ትምህርት ቤት ተዘጋና ቤት ውስጥ በጣም ልንከታተለው አንችልም። ምክንያቱም ትምህርት ቤት የቤት ስራ ይሰጠናል፣ የተለያዩ አሳይመንቶች ይኖራሉ። ለዛም ስንል ደብተሮቻችንን እንከፍታለን፣ ፈተና ይኖራል። ነገር ግን ቤት ውስጥ ስንሆን ደግሞ ምንም የሚደረግልን ነገር አይኖርም። ለልጆቹ አንደኛ ይሄ ነገር ባይኖር ኖሮ ምን ያደርጉ ነበር ብለን ብናይ ጨዋታ ነበር። ትምህርት ደግሞ ሲተውት ይተዋል። እንደዛ እንዳይሆን ትምህርቱን ያለው የበፊቱም ሪቫይዝ እያደረጉ አሁንም ያሉበትን ነገር እየተማሩ ነው ያለው። ስለዚህ በጣም ድንቅ ነው። ብዙ ትምህርት ቤት ለመሄድ የነበረው ጣጣ ቀርቶ እቤት ተነስተው ከእንቅልፋቸው ተነስተው ቁርሳቸውን በልተው ያንን ነገር መከታተል እውነት ነው በጣም ቆንጆ ነው። በዚህ ሰዓት ደግሞ ጥሩ መፍትሄ ነው ብለን እንገምታለን። የትምህርት መርሃ ግብሩ በቀጠለባቸው ጊዜያት ተማሪዎቹ ትምህርታቸውን መከታተል ብቻ ሳይሆን ጥያቄዎችን የሚመልሱባቸው መንገዶችም ነበሩም። ተማሪና ወላጆቹም የዛሬው እውቅናና ሽልማት ለቀጣይ ስራ እንደሚያነሳሳቸው ገልጿል። እድለኛ በመሆኔ የዚህ ሽልማት በጣም ደስተኛ ነኝ እና ላፕቶፑ በጣም ይጠቅማል። ለቤተሰቦቻችንም ጫና ቀንሶልናል። ወደፊት ላፕቶፕ ዩኒቨርሲቲም ስንገባ የስራም ስንቀጠር በጣም ይጠቅመናል እና ይህንን አገናዝበው ለተማሪ የሚሆን ሽልማት በመሸለማቸው በጣም ደስተኛ ነው። የሞራል ጉዳይ ነው። ልጆቹ ዛሬ እቤት ያሉት ልጆች ልነግራቸው አልችልም። በጣም ደስ ብሏቸው ነገ በቃ ትላንት ጀምረዋል። በቃ በደንብ ሁላቸው እንኳን ሌሎቹ እንደ ወጣ ብለው ብዙም የማይሰማቸው የነበሩ አሁን እንዴ ቀጥ ብለን ነው የምንማረው፣ ሽልማት አለው ወይ? አሁን ሞራሉ የማነሳሳት ነገር አለ። መርሃ ግብሩ የአዲስ አበባ ከተማ አስተዳደር የከተማው ትምህርት ቢሮ ትምህርት እንዳይቋረጥ ተማሪዎችም ከትምህርት እንዳይርቁ እየሰራ ያለው ስራ ማሳያ እንደሆነ በስነስርዓቱ ተነስቷል። ኢንጂነር ታከለው ማም ከተማ አስተዳደሩም በትምህርት ዘርፍ የሚሰራቸው ስራዎች ተጠናክረው እንደሚቀጥሉ ገልጸው በመጪው ዓመት የምገባ መርሃ ግብሩና የቁሳቁስ ድጋፉ ተጠናክሮ እንደሚቀጥል ገልጿል። ምገባችን በ2012 380 አካባቢ ነበረ። ቀጥሎ አመት ወደ 600 ሺህ ያድጋል። እሱ ብቻ ሳይሆን አሁን አይታችሁ ከሆነ የአዲስ አበባ ተማሪዎች፣ የአዲስ አበባ ወላጆች ብቻ ሳይሆን በአዲስ አበባ ዙሪያ ያሉ እንደነሱ ወላጆች፣ እንደነሱ ተማሪዎች አሉ። የተወሰኑ ከተሞች አሉ፣ ወረዳዎች አሉ። እነሱንም የሚያጠቃልል ሆናል የምገባው የዩኒፎርም። የሚቀጥለው አመት አሁን የለበሳችሁት ዩኒፎርም አትለብሱ፣ አዲስ ዩኒፎርም ይገዛላችኋል። እሱ ብቻ ሳይሆን በሚቀጥለው አመት ዱባይ እያሰራን ያለን በባለ ሀብቶች እገዛ በጣም ቆንጆ የሚያማምሩ ቦርሳዎችን እያዘጋጀን ነው። በእናንተ ምርጫ አይታችኋል። የተወሰኑ ወጣቶች ተማሪዎች አይታችኋል። በተለይ ደግሞ ከስምንተኛ በላይ ለሆኑ ተማሪዎች ታብሌቶችን እያዘጋጀን ነው። ትምህርት ለሀገር ግንባታ ወሳኝ ነው ያሉት ምክትል ከንቲባ ኢንጂነር ታክለውማ ከየትኛውም ኢንቨስትመንት በላይ ትምህርት ቅድሚያ የሚሰጠው መሆኑን አስምረውበታል። የእስካሁን ስራው በቀጣይም ተቋማዊ መልክ ይዞ ተጠናክሮ የሚቀጥል እንጂ ወደኋላ የሚመለስ አለመሆኑን ተናግሯል። ለዚህም ሲባል በሚቀጥለው አመት አምና ከሰራ ናቸው በስራ ሁለት ዲስ አካደሚክ ይር ከሰራ ናቸው የሚቀጥለው የምንሰራው ስራ በእጥፍ ድርብ ይጨምራል። በሚገባበ ቁጥር እንጨምራለን። የዩኒፎርም ጥራትም እንጨምራለን። አስተማሪዎች ላይ የምናደርጋቸው ኢንቨስትመንቶች፣ ትምህርት ቤት ላይ የምናደርገው ኢንቨስትመንት እንጨምራለን። ምክንያቱም የእኛ ዓላማ የነገው አዲስ አበባ መገንባት ነው። ሌላ ምንም ሚሽን የለም፣ ተልእኮም የለም። የነገውን አዲስ አበባ ለመገንባት፣ የነገውን ሀገር ለመገንባት መነሻውና ትክክለኛው መሰረቱ ትምህርት ቤት ነው። ህፃናት ወጣቶች ናቸው።
እኛ ባለፍንበት መንገድ ልጆቻችን እንዲያልፉ መፍቀድ የለብንም ያሉት ምክትል ከንቲባ ኢንጂነር ታከሉማ ለተማሪዎች መደረግ ያለበትን ሁሉ ለማድረግ ቁርጠኛ እንደሆኑ ገልጿል። በተሻለ ሁኔታና ቅርቦት እንዲማሩ ማድረግም ትኩረት ይደረግበታል ያሉት ውጤቱ የሀገር መገንባት በመሆኑ ከሀገር መገንባት ጎን ለጎን ግን የከተማ አስተዳደሩ ፍላጎት ምን እንደሆነ በንግግራቸው አንስተዋል። በመንግስት ትምህርት ቤት መማር ማለት ፕሪቪሌጅ እንደሆነ ኩራት እንደሆነ ማሳየት እንፈልጋለን። ለተሰማ በመንግስት ትምህርት ቤት በሃይ ስኩል ላይ በዩኒቨርሲቲ ላይ መማር በመንግስት ትምህርት ቤት መማር ማለት ኩራት ነው። እዚህ የትምህርት ቤት ምገባ የዩኒፎርም አላማው በጣም ግልጽ አጭር የነገውን አዲስ አበባ መገንባት ነው፣ የነገውን ሀገር መገንባት ነው። በግልና በመንግስት ትምህርት ቤት መካከል ያለውን ብዥታ ጭምር ማጥራት ነው። በመንግስት ትምህርት ቤት ማለት ደሃ የሚማርበት ሳይሆን በመንግስት ትምህርት ቤት የሚማር እውቀት ያለው ችሎታ ያለው ሀገር መምራት የሚችል ሀገርን ማሻገር የሚችል ሰው ዘንድ መማር ማሳየት ነው አላማችን እንጂ የግል ትምህርት ቤት እናከብራለን እንደግፋለን በራሱ። ነገር ግን ቤተሰቦች የቤተሰብ ልጆች ዩኒፎርም በማጣታቸው ቁርስ ምግብ በማጣታቸው የተሻለ ትምህርት ቤት ባለመማራቸው ምንም ነገር እንዳይቀርባቸው በአዲስ አበባ ከተማ ማሳየት ነው።